እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ዮሐን ባል በውሃ ላይ ብለን አንጋፋ ገዳማት ባሉበት በዝዋይ ደሴቶች ላይ የጥምቀትን ባል እናስመለከታችኋለን። በከተራ ቀን ከማለፊያቸው ተነስተው የሀገሪቱን ህዝቦች ምድሯን እጽዋትንና እንስሳትን እየባረኩ ከተዘጋጀላቸው ጥምቀተ ባህር የሚደርሱትን ታቦታት ልናከብር ልንዘምርና ለአምላካችን ምስጋና ልናቀርብ በዕለቱ ተሰናድተናል። ጥር 11 2013 ዓ ም በሦስቱም ቋንቋዎች በዕለቱ ከቤተሰብ ከወዳጅ ዘመድ ጋር ሆነው የማኅበረ ቅዱሳንን ልዩ የጥምቀት ባህል መርሃ ግብራት ለመከታተል ይቻለው ዘንድ እነዚህን ሰዓታት ያስተውሉ። ከአራት ሰዓት እስከ አምስት ሰዓት ራዲዮ መርሃ ግብር፣ ከአምስት ሰዓት እስከ ስድስት ሰዓት የሕፃናት መርሃ ግብር፣ ከስድስት ሰዓት እስከ ሰባት ሰዓት የትግርኛ ቋንቋ መርሃ ግብር፣ ከሰባት ሰዓት እስከ አስር ሰዓት የኦሮምኛ ቋንቋ መርሃ ግብር። እዬ አያኔ ጩጳ በረከነ ያደኖሳ በረኩመ ለማፍቁር ሰዲ ኦርዶፍቶኒ ክርስቲያኖኒ ሁንዱምቱ በከጀረረቲ ቢፋሆ አቴን ኒ ከበጀማ በገ ጀለቡልቲ ሳቲኒስ አከሱማ ሲሞ ጉያ ራስሞ ጉያ ጩጳ ዶነቴፍ በገቲን ሲንጌ ወሉማንጀን ከናፎረ ቁልቁሉ ያዳ ሞቱማ ዋቀዮስ ኒጣላ እዴጅራ ኩን አጀጀ ዋቀዮት ቆሮሞ ተውት ነመያደን ቱጅራ ዩካናሞ ኦሶን ጩጳሚን ዱራ ማቲኒሳ ኦሮሞ ተኤ ሙጫን ጠለቱ ሱኒስ ኦሮሞ ተኤ ጋፈ ጩጳሙ ሰኑት ሰኒት ኦዶ አከስተ ኢትዮጵያ ከቸተኙት ጠለታ ሁንዱንቱ ቢያ አሜሪካ ሰን ጠለታዩ ቢየ ጉጉዶ ሰንከቸት ዲሜ ጠለታዩ ከ10 ሰዓት እስከ 11 ሰዓት የመዝሙርና ስነ ጥበባት ማስተባበሪያ ክፍ መርሃ ግብራት፣ ከ11 ሰዓት እስከ ምሽቱ 4 ሰዓት የአማርኛ መርሃ ግብራት ሰዓታቸውን ጠብቀው ይቀርባሉ። በዚያም ወራት መጥምቁ ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። ሀብተ ወልድን ስመ ክርስትናን እንጎናጸፋለን፣ እንቀዳጃለን፣ በዚህ መስመር እንድናልፍ እርሱ ተጠመቀ። በየአመቱ የምናከብርበት ምክንያት ልጅነትን ለማግኘት ሳይሆን ሀብተክነት ባላቸው በአባቶቻችን በሊቃነ ጳጳሳት በአባቶቻችን በቆሞሳት በአባቶቻችን በካህናት እጅ የምናገኛት ጥምቀት ናት። የዝዋይ ሐይቅ አምስት ደሴቶች አሉት እንደምታውቁ። እነዚህ ደሴቶች ደግሞ ጥምቀትን የሚያከብሩበት አከባበር ራሱ የተለየ ነው። ታዲያ በእነዚህ ልዩ ዝግጅቶች ላይ ምርትና አገልግሎቶን ማስተዋወቅ ቢያስፈልጎ የተለመዱትን አድራሻዎቻችንን ይጠቀሙ። ሁሌም እንደምንለው የማኅበረ ቅዱሳን ቴሌቪዥን ላይ ምርትና አገልግሎትን ማስተዋወቅ በበርካታ ኦርቶዶክሳውያን ልብ ውስጥ ቦታ ማግኘት ነው። መልካም የጥምቀት በዓል ማኅበረ ቅዱሳን።